እግዚአብሔርን አመሰግናለሁ። እኔ የሶስት አመት ልጅ ነበረችኝ በፊት ማለት ነው። እና ሁለታ አንድ አመት ነው አንድ አመት እያጠባዋት ሳላግ ድንገት አረገዝኩ ማለት ነው። ከዛ አሞኝ ሐኪም ቤት ሄድኩት። ሐኪም ቤት ሲሄድ ነፍሰ ጡር ነሽ ምናምን አለ። ከዛ እንደ አንድ አመቴ ነው ጎፎ ገና ከወለድኩት እንዴት እንደዚህ ይሆናል ምናምን ብዬ በጣም አዘንኩትና ከዛ በኋላ ለባለቤቴ እንደዚህ ብዬ ነገርኩት። ከዛ አይ ይሄማ እግዚአብሔር እንትን የእግዚአብሔር አላማ ነው ችግር የለውም በቃ ምናምን አለኝና በዛው እንትን አልኩት ማለት ነው። ከዛ በኋላ ተመርምሬ በገና ኦር ከ15 ቀን ምናምን ከሆነኝ በኋላ በምንም በማላቅበት ምክንያት ድንገት እንትን ጨነገፈብኝ ማለት ነው። ሞተች። አዎ። ከዛ ሐኪም ቤት ሄድኩት። አይ በቃ መጠረግ አለበት ምናምን አሉኝ። ከዛ እሺ ብዬ ተጠረገልኝ። ከዛ በኋላ በጣም ተሰማኝ በምን ምክንያት ነው እንደዚህ መሆን የቻለ ምናምን ብዬ ከዛ በኋላ እንትን አልኩት። በጣም እንትን አልኩትና ከዛ መድኃኒት ምናምንም አልወሰድኩትም። በቃ አንድ አመት ሁለት አመት ነው ሁለት አመት ምናምን መድኃኒት ምንም አልተጠቀምኩትም። ግን መውለድ እፈልጋለሁ ልጅ ሊመጣ አልቻለም ማለት ነው። ከዛ በኋላ የዛሬ አመት አካባቢ ባለቤቴ ወደ ኢትዮጵያ ሄደና ሲሄድ አይ ከሄድክ ነቢይ መስፍን ጋር ሄድና ውሃና ዘይት ይዘልኝና ከዛ በኋላ በቃ እኔ ወልዳለሁ ምናምን ሲጠብቅ ምንም አልመጣም አለኝ ማለት ነው። ከዛ ወደዛ ስመጣ እዛ ፕሮግራም ሄዶ ተካፈለና ውሃና ዘይት የተጸለየበት ይዞልኝ መጣ። ይዞልኝ ሲመጣ ውሃውን ጠጣሁት፣ ዘይቱን ተቀባሁት ለሶስት ቀን በተከታታይ። ከዛ በሳምንቱ እልም ያየሁት ልክ እንደዚህ ነው የሚመስለኝ። ትልቅ አዳራሽ ነው፣ ግራውንድ ነው የሚመስለኝና እንደዚህ ኮሎኑን ተደግፌ ቆሜ ያለሁት ነቢይ መስፍን መጣና እግዚአብሔር ሰው እኔ ሌላ ነገር ምንም አልፈልግም፣ እኔ የምፈልገው አንድ ብቻ ነው ብዬ እንደዚህ እግሩ ላይ ሲወርቅ ተነሽ ያቱ ደቂ ተነሽ ብሎ እጄን ይዞኝ ብድግ አድርጎ አነሳኝ። ከዛ በኋላ በዚህ ያለው የት እንደገባ አጣሁት። እንዴ እዚህ ጋር አልነበረም እንዴ የት ገብቶ ነው ምናምን እያልኩ ከባለቤቱ ጋራ በቀኝ በኩል እየዘመረ እያሸበሸበ በቀኝ በኩል መጣ። ከዛ እሱ ሲመጣ አሁን ወድቄ ከነሱ ጋራ እያሸበሸብኩ ምናምን ከዛ በኋላ በዛው ነቃሁትና ያኔውኑ ለባለቤቴ ነገርኩት። እንዴ የሚገርም ህልም ነው እኮ ነው ያየሁት፣ ነቢይ መስፍን አይቼ አላቅም ግን እንደዚህ ነው አየሁት። አይ በቃ ሆኗል ምናምን አለኝ። ከዛ ሆኗል አልኩትና በዛው ሳምንት ነው ያረገዝኩት ማለት ነው። የኛው ልጅ ለጌታ ለኢየሱስ በሳምንቱ አረገሽ? በዛው ሳምንት ማለት ነው አረገዝኩ። ካረገዝኩ በኋላ ልክ 3 ወር ነው 4 ወር ሲሆነኝ እንትን አለ ደም ፈሰሰኝ። ከዛ በጣም አሞኝ ነበረና ወደ ኢትዮጵያ ሄድኩትና ደም ፈሰሰኝ። ሲፈሰኝ ሐኪም ቤት ሄድኩት። ሐኪም ቤት ሲሄድ አይ ችግር የለውም ወደ ጽንሱ አይሄድ እንጂ ችግር የለውም ምናምን አሉኝና ከዛ የቆየ እንትን ባላ እንትን የምታገለግል እንትን አለ ላይፍ የሚል አለ ስልኬ ላይና የቆየ ጸሎት ማለት ጸሎት። ኦኬ እሺ። ከዛ እሱን ከፈትኩትና የፈራችሁ ነገር አይወርሳችሁም፣ የፈራችሁ ነገር አልፏል፣ ጭንገፋ አገኛችሁ ምናምን ብለን ምጸልይ። ከዛ ውሃ ያስኩትና ስልኬ ላይ ከፍቼ ነው ለሊት ተነስቼ ከእንቅልፌ በጣም እየፈሰሰኝ ነው በቃ ለማመን ከብድ ማለት ነው። ከዛ በኋላ ውሃውን እዤ በአንተ ስጸልይ በስልኬ ማለት ነው ጸልዬ ውሃውን ጠጣሁት። ያን ቀን ነው ደሙ ቀጥ ብሎ የቆመው ለጌታ ለኢየሱስ። የሚገርም ነው። ቀጥ አለ። አዎ ውሃውን ጠጣሁት። ጠጥቼ ጌታ ሆይ እውነት አንተን የማመልክና አንተን የሚከተል ከሆነ ይሄ ጽንስ ምንም እንዳይሆን እኔ ቆሜ
እንደዚ አቅፍ እመሰክራለሁ ጌታ ሆይ አደራህን አንተ አታሳፍረኝም አንተ የምታሳፍር አምላክ አይደለህ የሰጠኝ አንተ ነው ብዬ ጸለቅ ውሃውን ጠጣው በዛው ለሊት ነው ደሙ ቀጥ ብሎ የቆመ ሁለት ቀን የፈሰሰ ማለት ለጌታ እልልታ ጭብጨባ እስኪ እጅ ያለው ሰው ሚገርም ነው ሚገርም ነው ሚገርም ነው እሺ ከዛ በኋላ በቃ በዛው ቆመ ቆመ እኔ እዛ መጥቼ ነበር ሁለት ቀን ነው ሶስት ቀን መጥቼ ፕሮግራሙን ካተካፈልኩ ውሃውን እየገባው ወደዚህ ተመልሼ መጣው ያው ኦሩም ቢያልፍም ቻሌንጅ ቢኖርም ጌታ ስለ አላማ ስላለው ምንም ሳልሆን በ11ኛ ወሬ ይሄን የመሰለ ልጅ ጀግና ልጅ እጅ ያለው እጅ ያለው እጅ ያለው ለጌታ ለኢየሱስ ሚገርም ነው ሃሌሉያ ጂሰስ ወንድ ልጅ ወለድሽ ወንድ ልጅ ወለድኩት ምን ወርስት ወደ 7 ወር ነው ምናምን ኦኜ ባለቤት የተመለሰ ወደዛ መጥቶ ነበርና በስልክ አናግራኝ ነበር አዎ በሰላም ትገላገያለሽ እኔም ወደ ሶኮል እመጣለሁ ሲመጣ መተሽ ትመሰክራለሽ አቀፌ እባርከዋለሁ ጉባኤ ውስጥ ብለኝ ነበር ይሄው አመጣውት ጌታን አመስግኑልኝ በልልታ በጭጨባ በፉጨት በየት ሃሌሉያ ኢየሱስ ጌታ ነው አሜን እግዚአብሔርን በእውነት እጅግ በጣም አድርጌ አመሰግናለሁ ኢየሱስ ጌታ ነው እና ነብይ መስፍን እግዚአብሔር ይባርክ ጌታ ፈቅዶ ወደዚህ ስለመጣ ጌታን በእውነት እጅግ በጣም አድርገን እናመሰግናለን ክብር ሁሉ ጌታ ጠቅልለው ይሰድ አሜን እና ትንሽ ስለ አገልግሎት ያለው አንድ ግማሽ ደቂቃ እና መስፍን በእንግሊዘኛ he is a genuine ይሄ የእግዚአብሔር ሰው ነው አሜን ናይጄሪያ ሄዳችሁ ማታገኙትን ኢትዮጵያ ያዳችሁ በግል ማታገኙትን የሥራው ጌታ እግዚአብሔር ሊኮ እዚህ መጣችሁ ቋጥራችሁ እንድፈታ ስለፈቀዳችሁ እግዚአብሔር ይባርካችሁ ሳታገኙ አትመለሱ አሜን ሳታገኙ አትመለሱ ሃይማኖት አይከለክላችሁ ፖለቲካ አይከለክላችሁ የሆነ ቋጥሮ አይከለክላችሁ ኢየሱስ ባለበት አርነት አለ ልጅ አለ ገንዘብ አለ ሁሉ ነገር አለ አሜን እግዚአብሔር ይባርክ አሜን እና ይሄ ልጅ ፌል ቢሆን ኖሮ ባለቤት ቃል ገብታ ነበር እግዚአብሔር ይሄ ልጅ ካልተወለደ በህይወት አልኖርም ማለት እኔ እዚህ ነበርኩ በራሴ የወሰን ውሳኔ ጌታ ሆይ እኔ በህይወት አልኖርም ብዬ ወስኜ ነበር የመጀመሪያ ልጅ አይደለም ብዙ ልጆች አሉ ግን ጌታ እግዚአብሔር ስሙ ይባረክ የእግዚአብሔር ልጅ በምጥ ይወለዳል እንደዚህ ታላቅ ልጅ 4 ኪሎ ተኩል ነው እና በምጥ አይወለድም ይሄ በጣም ከባድ ነው እግዚአብሔር ግን በሰላም እንድገላገል አድርጎ ዛሬ በመካከላችሁ ቆመን የእግዚአብሔርን ተአምራት እንመሰክራለን ለእናንተም ደግሞ እንደዚህ ይሆናል አሜን በቤተል ቲቪ ለምታዩ ወገኖች ስሙ ምታምኑ ብትሆኑ ባታምኑ ኢየሱስ ክርስቶስ ይደርስላችኋል የእናንተ ቋጥሮ ሳይፈታ አይቀርም ሸቴ አላፋዲና ኤክሬዚ ደላማሃታ ሀላዲያ ሬሸከዲና ማሃቶሪያ ኤኪያ አሊና ፖሰክሬሰ ጀነ ማሃዲያ ኤሸኬ ኦቺና ባሮ ኤምብሬሸከ ለማሃዶ ሬሸሃያ ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያውና በጌታ በኢየሱስ በቤቴል ቲቪ በ11ም ክልል በ7ቱም ማዘን በኢትዮጵያም ከኢትዮጵያም ውጪ የምሰሙኝ እንደ እግዚአብሔር ነብይ ዛሬ እናገራለሁ ጭንገፋ ከቤታችሁ ይመታ ቀጣይ አመት የናንተ አመት ይሆን ሳሙኤል እንደ እግዚአብሔር ነብይ ቃል አወጣለሁ በእግዚአብሔር ቤት በጽድቅ በመወገስ ይደግ ይምብላቴና ለዓለም ኢንተርናሽናል ፕሮፌት አርጌ ቀብቻዋል በኔ ላይ ያለው ቅባት ወደሱ 7 ጥፍ ሆኖ ይለፍ የትውልዱን ቀንበር የሚሰብር ሆኖ ይነሳ ለስቶኮል ለስዊድን ምድር እረፍት ሆኖ ይነሳ ለኢሮፕ እግዚአብሔር ሪቫይቫልን ከሚቀሰቅሱ ልጆች አንዱ ሆኖ ይነሳ ሰማይ በዚህ ልጅ ላይ ይከፈት ይሄው ለናትየው ሰጠው